አድማጮቻችን፣ ስሜ ዲያቆን ዮሴፍ ተፈሪ ነው። የኢትዮጵያን አሜሪካዊ ዜጎች ምክር ቤት ኢትዮጵያን አሜሪካን ሲቪክ ካውንስል የዩኒቲ ፎር ኢትዮጵያ አንድ ላይ እዛ ውስጥ አስተባባሪ ነኝ። ዛሬ ፊታችሁ የቆምኩት እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ እግዚአብሔር እናንተንም እኛንም ሀገራችን ኢትዮጵያንንም ስላሸጋግርን እንኳን ደስ ያላችሁ፣ እንኳን ለዚህ ያበቃን፣ እናንተንም እንኳን ለዚህ ያበቃችሁ ለማለት ነው። እና ስጀምር በመጽሐፍ ቅዱስ ጥቅስ በመዝሙር ዳዊት 64 ላይ እንዲህ ይላል፣ በቸርነትህ ዓመትን ታቀዳጃለህ፣ ምድረ በዳውም ሰብን ይጠግባል፣ የምድረ በዳ ተራሮች ይረካሉ የሚል ቃል እግዚአብሔር አለ። እንግዲህ ኢትዮጵያንም እስካሁን ድረስ የተጠማነውን የተራብነውን የናፈቅነውን ወደ አምላካችን እጃችንን አንስተን ስማን እየን ፊትህን ወደ እኛ አዙር ብለን እንዳልነው እስካሁን ድረስ ያሳለፍነውን መከራ ችግር በሁሉም ቦታ ላይ ኢትዮጵያ የተበተነችበት በውስጥም በውጭም ኃያላን ሀገራት ኃያላን ተሰልፎባት ባስጨነቁባት ሰዓት የደረሰልን አምላክ ለዚህ ቀን አብቅቶናል። በዚህ ሰዓት በትልቅ ተስፋ የምንጠብቀው ኢትዮጵያ ሰላምን እንድትጎናጸፍ በዚህ ዘመን በዘመነ ሉቃስ የተጠማነውን የተራብነውን የአንድነታችንን ታሪክ የምንጀምርበት እንደገና ከ50 ዓመት መከራ ከ50 ዓመት ስደት ከ50 ዓመት የሁሉ የሰብአዊ መብት ስቃይና መከራ ውጣ ውረድ ጌታችን ፈጣሪያችን ሁላችን ክርስቲያኑ በክርስቶስ ክርስቲያን የሆነ የእስላም ወገኖቻችንንና አብረውን በሁሉ ቦታ ላይ እኩል መስዋዕት ሆነው የተካፈሉ ኢትዮጵያኖች በሙሉ አጽናፍ እስከ አጽናፍ ለሚደረገው መስዋዕትነት ለሚከፈለው በተለይም ደግሞ በአፋር በአማራ እንዲሁም በትግራይ ውስጥ ያለውን ይህንን ጦርነት ይህንን እልቂት እግዚአብሔር አለሁላችሁ የሚል ምልክቱን ስላሳይ ይህም ደግሞ እውነትም የዘላለማዊ ፍጹም የሆነ መረጋጋትን የሚሰጠን ምዕራፍ እንዲከተን የእሱ ቅዱስ ፈቃድ እንዲሆንልን ነው እና መቼም ተሰደንም ከሀገርንም ወጠን ኢትዮጵያን ከውስጣችን አዝነን ምን ያለ ነው በውጭ ያለ ነው ኢትዮጵያ በአሁን ሰዓት የምትረጋጋበትን ይህንን ፈተና ካለፍን በኋላ ደግሞ ዳግመኛ እንዳይመጣ ከዚህ ትምህርት አግኝተን የዘር ፖለቲካን ከኢትዮጵያ ውስጥ እንድናወጣ እንዲያበቃን በምድር ኢትዮጵያን በሰማይ አንድ እግዚአብሔርን ብቻ ይዘን ወንድማማቾች እህትማማቾች የሆን በተለያየ ቤተሰብ በተለያየ ዘር የተፈጠርነው ሁሉ ይሄ በዚህ መርሆ አንድን አድርጎን ያኛው ተሞክሮ እንደማዋጣ ከእልቂት ከመቅሰፍት የተለየ ነገር እንደማያመጣ አውቀን ወደዛ እንድንሰማራ እግዚአብሔር በጎ ፍቃድ ለእኛም ኃይል እንዲሰጠን በዚህ ዘመን ደግሞ በተለይ የትግራይ ወገኖቻችን ከማንም የበለጠ የተጎዱ በእነዚህ ኃይሎች እና የተራቡ የተጠሙ ልጆቻቸውን አስገድደው መስዋዕትነት ውስጥ እንዲገቡ ያደረጉ የተጨነቀ ከሌላው ህብረተሰብ እንዳይገናኝ ተደርጎ በስሙ ይህም ሁሉ ግፍ የተደረገበት ህዝብ ይችን ዓመት ይችን አዲስ ዓመት እግዚአብሔር የትግራይንም ህዝብ በቃህ እንዲለው ከሌላው የኢትዮጵያ ህዝብ ወገኑ ጋር
የሚዛመድበት የሚገናኝበት ነፃም የሆነበትን እድል እግዚአብሔር እንዲሰጠን ወገኖቻችንም ስለሆኑ በቀደምተኛነት ሰማዕታት የሆኑት የመከላከያ እና የጥምር ኃይሉ ከአፋር ከአማራ ካሉ በሙሉ ኢትዮጵያኖች ቀድመው ሄደው ሕይወታቸውን የሰጡ የአባቶቻችንን ጽዋ የወሰዱ ለኢትዮጵያ የቆሙ ሀ ተብሎ ኢትዮጵያ እንደገና በኢትዮጵያዊነት እንድትወለድ ላበቁን የሚያኮሩን እጅግ ስማቸው በታሪክ በኢትዮጵያ ምዕራፍ ላይ በቀደምትነት የሚሰፍረው የመከላከያ ኃይሎች እና የጥምር ኃይሎች የከበረ ምስጋናችንን ለዘላለም ለእናንተ እንዘክራለን። ላረጋችሁት መስዋዕትነት፣ ላለፋችሁት ሰማዕታት ሆናችሁ ላለፋችሁ እግዚአብሔር በአጸደ ገነት እና ሕይወታችሁን እንዲጠርግልን፣ ለቆሰላችሁ አገራችሁን በሙሉ ሁላችንም የእናንተ ባለዕዳ ነን። ስለዚህ እናንተን የምናመሰግንበት ቃላት የለንም። እናንተ የኢትዮጵያን ታሪክ በደም የጻፋችሁ በመሆናችሁ ለዘላለም ስትወደሱ ስለ እናንተ ስማችሁ በተጠራ ቁጥር በመላ ኢትዮጵያ ከዓለም ዙሪያ በሙሉ ስማችሁ ለዘላለም የተዘከረ እንደሚሆን እንድታውቁ እና እናመሰግናለን። ለማድረግ እንዲያበቃን ይህን ሁሉ ጸጋ መስራት የሚችል ማድረግ የሚችል አንድ ኃይል ነው፣ እሱም ፈጣሪ እግዚአብሔር ብቻ ነው እና አሁንም ያለን ተስፋ እሱ ነው። እንደመሆኑም ኃያላኖች እንደ ጎልያድ ተሰብስበው ቢያስፈራሩን፣ ተጽዕኖ ቢያደርጉብን፣ ቢያስጨንቁን ያን ሁሉ የተከላከለልን አምላክ ክብር ምስጋና ለሱ ይሁን እና እንኳን ደስ ያላችሁ። መጪውን ዓመት ለሁላችሁም ለቤተሰቦቻችሁም የደስታ የፍስሐ የጤና ያድርግልን። አሜን።